አራተኛው ችግራችን ፍትህና አስተዳደራዊ መጓደል በአካባቢያችንን ፍትህና አስተዳደራዊ ጉድለት የሚያንጸባርቀው ጓድ ፕሬዝዳንት መደብ ትግል ውስጥ እየተፈተነና ያለን ሰዎች ነን አይቶ ያልቀመሰ ሊሰማው አይችልም በሁም ቢዝነስ ውስጥ ያሉ አሉ ኦፍ ኮርስ አሉ እኛም ራሳችን እንዋጋቻለን እጁን ከሰጠ ከተያዘ በጥርጣሬ ደግሞ እዚህ ውስጥ ካሉ ከተያዙ ማስረጃ ከተገኘባት ፍርድ መስጠት ያለ ነው በህግ ነው አምስት አመት ሙሉ ያለ ፍርድ ጉርጓድ ውስጥ ያሉ አሁን መቱ ወኔ ቤት ካርቸለ ፍርድ ለምን አይሰጥም ይሄ የፍርድ የፍትህ መጓደል አይደለም እንዴ ሰባዊ ስራዎች ያጡ አገሮች አንዱ ኢትዮጵያ ነው ብሎ በተለያየ ዘና ማስረጫ ጣቢያዎች እኮ የሚወራ በእርሷ መራን ላይ እንዲህ ጫና ያደረጉ የሚመስል እኮ እንዲህ አይነት አስራሮች እኛ ስናድር ከስር ከስር እያየለ የእርሱ ስም ነው የሚነሳ መጨረሻ ላይ አሉ አሁን ፍርድ መስጠት አይገባም ጥፋተኛው ነው ይህ ማስረጫ ይገባል ዋር ፕሬዝዳንት መሰለኛል ይሄ ዲሞክራሲያዊ ይት መሰለኛል አንድ በጣም ሌላም መጠቆም የሚፈልገው ጉዳይ አለ ጓድ ሜጀር ጀነራል ዘለቀ እዚህ አዳራሽ ውስጥ ስብሰባ ሰጥቷል እርሶ ከሰጡት የተለየ አይነት ዲሞክራሲያዊ ስብሰባ እየተፈነበት አይደለም ትክክለኛ ዲሞክራሲ እየተፈነበት ስብሰባ ነበር የተናገሩውን ጓድ ጀነራል ቢያው የለም ያልታወቀ እስር ቤት ነው አሉ ተናግሮ በእሳቸው ፊት እና በዚህ ሁኔታ ነው ችግር በፊት በኩል የተጓደለ ችግሮች አሉ ይሄ እያየለ ሲሄድም ፍርድ ይሰጠን አንድ ሰው በሚያጠፋበት ጊዜ ፍርድ እንደ አጥጣቱ ፍርዱን መስጠት ይገባዋል እና በአጠቃላይ የስደተኞች ጉዳይ ቢመለከት ድግግሞ ስለማያስፈልግ ባለፈው አልቋል ችግርም በጣም ያየለ ችግር ይሄኛ ችግር ነው እዚህ የተከሰተ ችግር ነው ከውጭ የመጣ ችግር አይደለም ስደተኞችም አይደሉም እንፈርድባቸዋለን እንጂ ስደተኞች ችግር ነው ብለን አይደሉም እኛ የጎታጎድነው ችግር ነው ከቅድሙ አገላለጽ ይልስ በራሳችን አንድነታችን አለማቀናጀት የተነሳ አንደኛው አንደኛው የለማጠቃት የተደረገ ዘዴ ነው በጣም የሚያዘጋነን ጉዳይ ነበረ ህፃን ልጅ እንዲህ ያቀፋ በጥይትና በእሳት ተጋይታ የተገኘ ፎቶ አለ ምንም በቃ ገዳም የገባ አሮጊት ተወስዶ በግብረ ስጋ ግንኙነት እዛ ታስሮ እስር ቤት ሞተ ተፈራረቁበት ወንድ ተይዞ ሚስቱን እዚህ ግብረ ስጋ ግንኙነት እየተካሄደ ታስሮ እያየ ባይኑ አልቋል አላቆቻችን ምን እንደሚደወስሩ መውሰድ የለባችሁም ቢገናኙ በዛ ሰዓትና ወቅት ከዚህ ከዶክተር ጆን ተወካዮች ቢገናኙ ያንን መብት ወዳውኑ ሊያጠፉ አይችሉም ንጉሴ ፋንታ ነው የመጣው ከወለጋ ችግሮቻችን እያዩል በሀገራችን እንዲህ አይነት ሰቀቀን እንዲሆኑ ሲፈጽም ምን ይሰማናል እጅግ በጣም ደስ ማለ ኢሊናችንን እንደው ያቀውሰናል ጥረታችን በመንግስታችን ስለምናመን መንግስታችንን ይጨርስልናል ብለን ነው እንዲህ አይነት ኢሰባይ ድርጊት ሲፈጽም ዝም አልለውም በኢትዮጵያዊነት እንዲህ አይነት አትንኩኝ ባይነት እኮ ተፋልሷል አሁን ታዲያ እንግዶቻችን ናቸው መንግስቱን የኛ መንግስት እርምጃ ይወሰድበት ብለን ዝም አሉ እርሶ ቃል ገብቶልናል በዛም አሁንም እጅግ በጣም አመሰግኖታል መልስ ሰጠኛል ቅድም ነገሩ ብቻ ለማስታወስ ነው እንጂ እኛ ችግሮች ይናቸው እነዚህ ስደተኞች መልሶ መላልሶ ሁሉም ይናገራል ስደተኞቹም ማን ነው የሚቆጣጠራቸው መንግስቱ ኃይለ ማርያም ወይስ እናንተ እንዴ
የኢትዮጵያ ሰራተኞች ፓርቲ ፕሮግራም በማንኛውም የፖለቲካ ማሰልጠኛ ኢንስቲትዩት ውስጥ በአፍሪካ የመጀመሪያ ፕሮግራም ፍጹም የሆነ ሳይንሳዊ ፕሮግራም ምናልባትም በጥቁሩ ዓለም አርዮት ስር ሰዶ ያፈራ እንደሆነ ኢትዮጵያ የዚህ መለኪያ ናት ተብሎ እንዳልተባለ ሁሉ ከሞስኮ ነው የእነኚህ ኮንሰርቫቲቮች የማይለወጡ ኋላቀሮች የባራክ ሶሻሊዝም የሚያካሄዱ ሰዎች እየተባለ ሲያበቃ የፕሮፓጋንዳ መድፍና ናዳ ይወርድብን የነበረው። በተረፈ ግን ማፍረፉ፣ መኮራረፉ፣ መራራቁ ምን ማለቱ በእውነቱ አሁንም እንደተባሉ የንቃት ጉዳይ ካልሆነ በስተቀረ አንዳችሁም ከኃላፊነት የምታመልጡ ሰዎች ያላቸው አይመስለኝም። በሰላችንን